አረ ካምቧ ላይ ምንም ፕራንክ የለም ከዚህ ልጅ ጋር ያውለ በስማም የፈጣጠነ ወዱብ ዱባላ ልቀቀኝ እንደዚህ ነው እንቀልድ አንተ ምን አይነት ሰው ነህ እግዚአብሔር ይወድሚ አታውስል ግን አምር ያለቀስ ነው አቤል አቤል አንተ አቤል በቁም ነገር እኔ በየትኛውም በኩል ልቀልድ ትችላለህ በየትኛውም ፈታ ግን በስልክ በነሱ ስልክ እህቶቼ ኬት እንዳመጡ ታውቃለህ። ከዚህ በኋላ እንኳን ፕራንክ ምንም ነገር ቪዲዮ የሚባል ካንተ ጋር አልሰራም። ሲሪየስ አንተ ዩ ጋይስ እንዴት ናችሁ? ቤተሰቦቼ አላችሁ? ሰላም ነው? እንዴት ነው ጤንነት? ሁሉ ሰላም፣ ሁሉ መልካም። እንግዲህ ዛሬ አቤላን ማለት ነው ቶ የምር አትንገራቸው። ዛሬ ጉዱን ነው የምናፈላው። የባለፈው የሰራ ፕራንክ አለ፣ ያንን ፕራንክ ነው የምንበቀለው ዛሬ። ባለፈው ጋይስ እንግዲህ እንዴት እንዳደረገኝ አይታችኋል። በጓደኞቹ ሰፈር ላይ ሰብሰብስቦ ባለፈው እንግዲህ ሰብሰብስቦ እዛ ምን እንዳደረገኝ ተመልክታችኋል። እንግዲህ ያቺን የማትረባ በጣም በቃ ምን ልበላቸው የሞተች የደከመች ኦቨር ነው የምናደርገው። ኦቨር ፕራንክ ነው የምናደርገው ዛሬ። በቃ ይቀወጣል። አቤላን ፕራንክ የምናደርገው የተለመደው አይነት ሳይሆን ለየት ያለ አድርገን ነው ዛሬ የምናሳያችሁ። እንዴት እንደሆነ ታውቃላችሁ። አቤል ባለፈው ምንድን ያደረገኝ በጣም እንድናደድና እንድበሳጭ አድርጎኛል። ተመልክታችኋል። እሱንም አብዛኞቻችሁ እሳ እያላችሁም አላችሁ። ወንድ ልጅ ካልተበቀለ ምን ያል ምንድን ነው ያልተበቀለ ወንድ ልጅ አይወለድ ምናምን ነገር ምኑ ነው እንደሆነ ደመላሽ ካልሆነ ምኑን ተብላችሁኛል። እንግዲህ ዛሬ ደግሞ በጣም በሚወደውና በጣም ተናድጃለሁ። በነገራችን ላይ በባለፈው ቪዲዮ በጣም አበሳጭቶኛል፣ ቦግ ነው ያደረገኝና ዛሬ ደግሞ በጣም በሚወደው ነገርና በጣም በሚሳሳለን ነገር ይሄድበትና እስኪ ንዴቱ ምን ደረጃ ላይ ሊደርስ እንደሚችል በጣም እንመለከታለን ብዬ አስባለሁ። ጓደኞቼ ምን እንደሆነ ታውቃላችሁ? የሚወደው ነገር ነው እናንተ የምናበላሽበት ማለት ነው። አበላሽተናል ምናምን ነው ምን ነው በቃ የለም ምናምን አጥፍተናል ምን ነግረው ማለት ነው። ለዛች ለሞተች ከዶሮ ያነሰች በግ እንደዛ ካለ አጥቶኛ ያው እኔ ጋር ስልኩ አለ። የአቤላ ስልክ ነው ይሄ ስልክ የአቤላ ስልክ ነው። አሁን እንግዲህ ማምሻ አካባቢ ነው፣ ጠዋት ነው ለሪከርድ ብዬ የተቀበልኩት ይሄንን ስልክ። ከዛ በባለፈው ቪዲዮ ላይ መጨረሻ ላይ ከዚህ በኋላ እንደዚህ አይነት ፕራንክ እንደማንደራረግም በቃ ቃል ተገባብተን ምንም አይነት ፕራንክ አንደራረግም ተብለን ሰላም ሆነን ነበር፣ እኔና አቤላ ማለት ነው። ከዛ ጠዋት ላይ የሆነ ቪዲዮ ሪከርድ ለማድረግ ፈልጋለሁ ምናምን አግብዬው አቤላን እኔ ኪዶ ምናምን ሆነን ሄደንና ስልኩን ተቀብዬው በዛው ቪዲዮ እንደምንሰራ አይነት ነገር አድርገን ከዛም በኋላ በባጃጅ ተመልሰናል። እና እኔ አሁን አቤላ ምንድን ነው ማድረገው ይሄ ስልክ እንግዲህ ሲስተሮቹ ባለፈው አጋጭተው ምናምን ነገር እንግዲህ የገዙለት ስልክ ነውና እሱን እናስደስታለን ብለው የገዙ ስልክ ነው። እኔ ምንድነው ማረገው ዛሬ ይሄንን ስልክ ባጃጅ ላይ ጣልኩት። ፋዘሩ ስልክ ቀደም 2 3 4 5 6 7 ደውሎልኝ ነበርና አውቄ ነው ጸጥ ያልኩት ያላነሳውለት። አሁን በፋዘሩ ስልክ አቤላ ጋር ብደውልለት ደስ ይለኛል ካነሳልኝ። ግን እንደዛ ካልሆነም እሱ እስኪደውል ድረስ ጠብቀን ይሄን ቪዲዮ እንሰራለን ማለት ነው። በተደጋጋሚ እስኪደውል ድረስ ማለት ነው። እኔ ራሴ አጓጓኝ ቆንተ ከነሱ በላይ እኔ ራሴ ጓጓኝ። ምን ሊል እንደሚችል እንግዲህ መገመት ነው። በዚህ ስልክ አማካኝነት እስኪ ምን ያህል ደረጃ ልንዳረስ እንደምንችል እኔና ቤላ እንመለከታለን። በጣም የሚወደው ስልክ ነው፣ በጣም የሚሳሳለት ስልክ ነው። እንመለከታለን። ደግሞ ሁሉ ነገር ነግሮናል። ስለዚህ ስልክ ያልነገረን ነገር የለም። በቃ ከህይወቱ አስበልጦ የሚወደው ነው የሚመስለው ሲያወራ ማለት ነው ስለ ስልኩ። ስፒከሩ ጋር ነው እችኑ ጎን እስኪ እሱ በለኝስ ሄሎ እዩ ሄሎ አቤላ ሄሎ እዩ ወይ አቤላ ኪዶ ነኝ እዩ የለም እዩ ወይ ኧረ በእናትህ ስልክ እኮ ብዙ ጊዜ ደጋግሜ እየደወልኩ አዎ ስልኩ ምን ጋ ነው ስልክ ስደውል ዝግ ነው እያወራን ነበረና ለዛ ነው ያላነሳለ አጠገብ የለም በእናት አለ ግን አንዴ ብትመጣ አይሻልም? ምን ነው ችግር አለ ነው? ችግር የለም ዝም ብለና ፈልገንህ ነው፣ በጣም ፈልገንህ ነው። እሺ የት ናችሁ? ማቴዎስ። እሺ መጣሁ። በቃ አፍጥ ነው በእናት በጣም አስቸኳይ ነው። እሺ
ያ ጋይስ እንግዲህ ያው ትንሽ ለማስጨነቅ ያህል ነው ምን ሊል እንደሚችል ስልኩን ፍለጋ መቼም ያው እየተሯሯጠ እንደሚመጣ እርግጥ ነው ስልኩን ፍለጋ ስልኩን ፈረዝ ነው የሚያልበው አልኩ የጋለበ ይመጣል አሁን ደሙ እንደሚወደው አቃለሁ አይደኝ ያ ምንሆናል ብሎ ማስብም እርግጠኛ ነኝ ያ ለስልኩ ሲል አሁን የጋለበ ይመጣል በዚህ ሰዓት ስልክ ጠፍቷል ሲባል ምን ሊል እንደሚችል መገመት ነው አሁን እኔ እዚች ጋር ምንድነው ማረገው በጣም ስልኩ እንደጠፋብኝ አይነትና ይሁን እንደማዘን አይነት ስሜት ነው ማሳየው ማለት ነው እቺ ስልክ እንደብቃት እንደው አንተ ጋር ያዘው እንዳልተገዘውና አይሻልም ከዛ እኔ እዚህ ጋር ያው እንደማዘን አይነት ሲቹዌሽን ነው ማሳየው ማለት ነው ያ ጋይስ እንግዲህ እስካሁን ድረስ አቤል አርግጠኛ ነኝ በጣም እየተጣደፈ እየመጣ ነውና ምን እናድርግ ካሜራውን እንደብቀው ካሜራውን የሆነ ቦታ ከተት አድርጋት ወይ ሸፍናት ወይ እንትን ውስጥ ከተት ግባበት ግባ ዋጋው አቃ ሚገርም ስፓት አዩ ምን ሆነ ነው ምን አባ ስልክ ማታነሳው በፋዘር ጋር ቆስ ደውለ ምንድነው በፋዘር ሰላምታ አይቀርም ባቢል ሰላምታ አይቀርም ሰላም ናችሁ እኔ ኮምፒውተር ምን ሆናችሁ ነው ስልክ ማታነሳው ምን ነው አውጥበት አረ ያነሳ አንስቼልሽ ነበር እኮ እንትን ኔትወርኩ እኮ ተቆራርጦ ኔትወርኩ ነው ሳቤላ ምንድነው የተፈጠረ ችግር አለ እኮ ባቢል አናስ ጉትበል እዚህ ጋር ጉትበል ቀድመ ጉትበልና ደሞ ምን ሆነ ነው አንተ አልኩ ምን ሆነ ነው አቤላዬ ችግር አለ? ተባናት ጉዱኝ ይላል። ምንድነው ችግር አለ ወይ? እሱ በጣም ከብዶታል ታጋለህ? ምን እየተፈጠረ ነው? ማን ከብዶታል? እኛ እንዲያላስ ተብሎ መሰለና ችግር አለ ለምንድነው ማትናገረው አንተ? ምንድነው ችግር አለ ነው? አቤላዬ ስደውል እኮ ያላነሳሁት እኮ በመክንያት ነው። እኮ የኔ በፋዘር ስልክ ስደውል አታነሳም? በኒው ስደውል ነው የኔ ስልክ ዝግ ነው። ምን ማለት ዘጋ እንዴ? ቻርጀር ዘግቶብ ነው አቤላ አለ። እሱ በጣም ከብዶታል ታውቃለህ። ምንድን ነው የከበደ? ለምን አታወራም እንዴ አንተ? ይሆናል ብለን ያልጠበቅነው ነገር ነው ወይስ እንደለመደብ ሊያዝገኝ ነው? ማዛግ ልምዱ ነው ተባብለናል። እኔ እናንተ ሌላ ነገር ምናምን እንደዛ ነገር ብቻ እንደሆነ ወነ ለማዛግ ብቻ እንዳትሞክር ቃል ተግባብተናል። እዚህ ጋር እኮ አቤላ ማዛግ ምናምን ሳይሆን ኖ ፕራንክ ምናምን ነው ብለህ እንዳታስበው በቁም ነገር ማለት ነው። ጓደኛ ነኝ አይደል? በቃ እንደ ጓደኛማ ምንድን ነው ችግር አለ ወይ ተናገር። አቤላ አሁን እኮ አያምጣው የሚባሉ ነገሮች አሉ አይደል? ምን ጓደኝነት ነው ኪዶ? የተፈጠረ ነገር አለ? ለምንድን ነው ማነግርህ? እኔ ራሴ እንዴት ብዬ እንደምነግርህ አላውቅም አቤላ። ምንድን ነው ምኑ ነው የምነግረኝ? ና በቃ እንዴት ብዬ ልንገርህ? በቀጥታው ልንገርህ ላወላውለው? በጣም ከብዶኛል እኔ ራሴ። እንዴት ነው የተፈጠረው ነገር? ለምንድን ነው የማነግሩኝ? ቀዩ ለምንድን ነው የማነግረኝ? ምን ተፈጥሮ ነው ኪዶ? ለምን አነግረኝ እንዴ? እንዴት ብለን እንንገርህ አቤላ? ምንድን ነው ችግር አለ? ነገር ነው በቃ። ሁሉም ነገር እናውቃለን፣ ግን በቃ ስልክህን አረ ምንድን ነው? እየቀለዳችሁ ነው እንዴ? እንዳጋጣሚ ማለት ነው። እየቀለድክ ነው አቤላ? ምንድን ነው የተፈጠረ ችግር? እኔን አናግረኝ አቤል። ሪከርድ አድርገን ቀርጸን ሁሉ ነገር ጨርሰን እየመጣን ሳለ ባጃጅ ላይ ረስተን ወረድን እና ስንፈልገው ባጃጁም ስንፈልገው ሙሉ ከተማውን አሰስ ነው ያልሄድንበት ቦታ የለም፣ ባጃጁን ልናገኙ አልቻልንም። እዩ እየቀለድክ ነው? እየቀለዳችሁ ነው እንዴ? እዩ የምሩን ነው እንዴ የሚያወራው? እኔ በእንደዚህ አይነት ነገር እንደምቀር ታውቃለህ። ባለፈውም ደግሞ ተነጋግረናል አይደል? እኔ እና እዩም ሊነግር ከብዶት ነው። እኔ እኮ ምን እንደሆነ ታውቃለህ? አንደኛው ነገር አቤላ፣ ይሄ ነገር ፕራንክ ነው ልትለኝም እንደምትችል ይሰማኛል። እና አረ በእናትህ ያላምንህም። እዩ ምን ሆነ ነው ኪዱ? አትቀልዱሽ? ምንድን ነው እየቀለዳችሁ ነው እንዴ? እየቀለድ ከየት እንደመጣ አረ ይሄን ነው የምልህ እኮ እኔ ማውራት እስካሁን ድረስ አቤላ ስደውልልኝ እያየሁት ነበር። በነገራችን ላይ ምን እንደሚልህ ግራ ገብቶት ነው እሱ። ምን ይበል? ኧረ እዩ አትቀልዱ፣ እንደዚህ በማይቀለድ ነገር አትቀልድ። እዩ ምን ሆነ ነው እንዴ?
ይሄ ቀልድ ነው እንዴ? ለዚህ ነው እኔም እኮ ያልኩህ በቃ። ልዩ በእናትህ አትቀልድ። እዚህ ጋር አታምነኝም ኪዱ። የምር አትቀልድ። ለዚህ አይነት ቀልድ ያለ ደውልልኝ። ፕራንክ ምናምን ከሆነ የምር በጣም የሚያስጠላ ነው። እሺ እኔ እናንተ ጨርሰናል። ከዚህ በኋላ ፕራንክ አንደራረግም ተባብለናል። አላ ፕራንክ የሚባል እኮ ይሄ ፕራንክ ካልሆነ በቃ ሌላ ነገር እንትን አንበል። እኔ ስንት ነገር አቤላ ስንት ነገር ስለ ስልኩ ስንት ነገር አውቃለሁ አይደል? እኔ እንደዚህ አይነት ነገር እንደማላረግም ታውቃለህ። አውቄ ፕራንክ ነው ምንትንም ነው ምልህ ነገር አይደለም ይሄ። አሁን እኔ እያልኩኝ ያለሁት በቃ አንድ ነገር ሆኗል። እግዚአብሔር እኔ አሁን ፍጥጥ ብዬ እዚህ ጋር የምናገር እኔ አንድ ጥፋም ጥፋም ብሎኝ ነበር። እኔ አላይ አልይህም ብዬ ነበረ፣ ግን ታውቃለህ እውነቱ አንተ የምሩን ነው እንዲህ የሚያወራው እንዴ? አዩ የምራት ካለ እግዚአብሔርን አትቀበል። ከየት እንደመጣ ታውቃለህ አይደል? እነ ሲስተር ከየት እንደመጡልኝ የራሳቸውን ስልክ መስዋዕትነት ከፍሎ እኛ እኮ አውቀና አውቀ አይደለም ስልኩን የጣልነው። ይህ ስልክ ለእኔ ምን እንደሆነ አታውቀው ነው? በእናትህ ምን ሆናችሁ ነው እያልኩ ያለሁት አትቀል። አዩ የምር በቃ እሺ፣ ይኸውልህ አቤላ እሺ፣ እንገዛልሃለን። እኔ ስልኩ መግዛቱ አለመግዛቱ አይደል ታውቃለህ አይደል? ከየት እንደመጣ ታውቃለህ። አዩ አዩ ታውቃለህ በቃ ሙሉ ለሙሉ ስልኩ ወይ እንትና እንደዚህ አይነት ቀልድ አትቀልዱ። እኔ ስልኩን አይደለም ይሄ አዲስ የምገዙት የሚገዛ ምናምን አይደለም። ይኸውልህ እኔ ስልኩ ኬት እንደመጣ ታውቃለህ። ለእኔ ትልቅ ጊፍት ነው። ለእኔ ትልቅ በህይወት የለም ተሰጥቶኝ የማያውቅ ትልቅ ጊፍት ነው። ታውቃላችሁ የራሳቸውን ስልክ እነሱ ኑሯቸው አይደሉም። ምን ብዬ ልንገራቸው? እዩ በእናትህ እኔ እግዚአብሔር ነው ይውላ አቤላ። እኔ በቃ አላሆነ እኔ ራሱ ከአይምሮ በላይ ነው። አይምሮ ጭንቅላቴ ሊፈነዳ ነው። እግዚአብሔርም በዚህ ሰዓት ሊያገኝ ሁላ አልፈለገም ነበር። የአቅሜ ሞክሬ ያለው በቃ ጥሬ ያለው ከጠዋት ጀምሮ ይውል ስደውልልኝ እያየው ሳላነሳ የነበረበት ምክንያት አንደኛውም ስልኩን አግኝቼ እስክሰጥ ድረስ ነው። በቃ እኔም የት እንደገባ ባለባጃጁ የት እንደገባ እንኳን አላውቀውም። በስነ ስርዓት ፊቱንም አላየሁትም። ቪዲዮ ለመቅረጽ ተቀበልኩ። ከዛም በኋላ በባጃጅ ውስጥ ገባው። ከዛም በኋላ በቃ ምን እንደተፈጠረ እንኳን ምንም ማቀው ነገር የለም። በቃ ስቻኮል ቪዲዮ ለመቅረጽ ነው እንጂ ስቻኮል የነበረው ይጠፋል ብዬ ማስብ ያላቅም። በዛ ላይ ደግሞ ሶስት ስልክ ነበር ያዝኩ። የሚገርም ይሄ ስልክ አለ፣ ያኛውም ስልክ አለ። ሶስት ስልክ ይዤ ስለነበር ወዴትም እንደገባ አሁን እዚህ ጋር የለም አቤላ። አረ እዩ አትቀልድ። ከሶስት ስልክ አረ በእናትህ ቆይ ስማኝ፣ ከሶስት ስልክ እንዴት ነው የኔ ስልክ የሚጠፋው? እስኪ አስበው። ሌላ ነገር ካላሰባችሁ እሺ። እኛው ቀን እኮ አይደለም አቤላ እንዴ። ሌላ ነገር እንትናት በል ለመረዳት ሞክር። አውቀን አይደለም ስልኩን ምን ያህል እንደምትወደው ምን ያህል ጊፍት እንደሆነ ላንተ ከእህቴ ከእህቶቼ የመጣ ስልክ እንደሆነ እናውቃለን። ነገር ግን እኛ ምን አይነት ነገር ውስጥ እንደመጣው ታውቃለህ አይደል? እህቶቼ አይተዋል የኔን ነገር አይተውት እኮ ነው አቤል በእናትህ እንደዚህ እያልክ አታበሳጭኝ። የባሰ በቃ ወይ በቃ እኔ የሆነ ትንሽ ጊዜ ስጠኝ። እኔ ከየትም ብዬ ስልኩ ማለት ነው ፈልጌ አመጣለሁ፣ ግን አይደለም እሱ አይደለም። እኔ አሁን እዚህ ጋር እናፈላልገዋለን። ለአንተ መንገሩ ነው ትልቅ ጭንቀት የሆነብኝ። እናንተ ደግሞ የባሰ ጭንቀቱን ደግሞ የምታባብሰው ከሆነ በጣም በቃ ታውቃለህ። እኔ ግራ የገባኝ እዩ ይኸውልህ፣ ምንድን ነው እሺ፣ ከሶስት ስልክ መሀል እንዴት ነው የኔ ስልክ የሚጠፋው? ሌላ ነገር ለምንድን ነው የምታስበው? ሌላ ነገር ከሆነ እዩ በእናትህ ይሄ ነገር እንደሚመስል እዩ። አቤላ ተነጋግረናል አይደለ? እኔ እናንተ ከዚህ በኋላ ፕራንክ እኔ ይሄ ነገር እኮ ነው አሁን በቃ ችግር የሆነብኝ። ፕራንክ አይደለም እኔ ፕራንክ ወይ ምናምን ነገር ብዬ አይደለም ወይ እየቀለድኩኝ አይደለም ብዬ ነግሬ አይደለም። በቃ እንደዛ አይደለም ይሄ ነገር። አንደኛ መንገር የከበደኝም ስልክም ሳላነሳል የነበረው ኪዶ ነው አደፋፍሮ ያስደወለኝ ወደ አንተ። እሱ ነው ያናገር። አጠገቡ ነበርኩ። የሚገርም ነገር አብረን ነበርን እኮ ከሱ ጋር። ለዛ ነው እኔም ስልኩን አንስቼ ያናገርኩ አቤላ። አቤላ አሁን ይኸውልህ፣ ኬትም ኬትም ብለን እኛ ስልኩን እናፈላልገዋለን። ስጦታ ነው ታውቃለህ። ስልካቸውን ሽጠው ነው አይደል ይገዙልን። እዩ እንደዚህ ነው። አትቀልድ አቤላ። የምር እያለቀስክ ነው አቤላ። አቤል አታ አንተ አቤል በቁም ነገር አቤል አታ ኧረ በእናትህ ወይኔ ኢየሱስ አቤል ልቀቀኝ። እንደዚህ ነው የነቀልድ። አንተ ምን አይነት ሰው ነው? እግዚአብሔር ወንድሜ አስጨነኩሽ በጌታ ስም። አንተ እንዴት ነው? ወይኔ ምንድን ነው? ኢየሱስ ስም አንተ እንባው ቅርብ ነው። ይሄ ቀልዳለ ወይኔ።
እንዴ ጀመር ዘልቁ ቢተፋራሱ አረ በጣም ከሆነ ፕራንክ አናደርገውም ካሁን በኋላ። እኔ በየትኛውም በኩል ልቀልት ትችላለህ፣ በየትኛውም ፈታ። ግን በስልክ በእነሱ ስልክ እህቶቼ ኬት እንዳመጡ ታውቃለህ አይደል? እኔ ኑሯቸው አይደለም ስልክ የላቸውም ሁለቱም። እግዚአብሔር እንደዚህ ነው የነቀልድ እንደ ጓደኛ ነግሬያለሁ ይህ ስልክ ኬት እንደመጣ በተቀራረብንበት ጊዜ ውስጥ ነግሬያለሁ ይህ ስልክ ኬት እንደመጣ። እህቶቼ ምን አይነት ነገር አድርገው ሽጠው ለራሳቸው ሳይኖራቸው ነው ሽጠው እንትን ያሉ? ምን አይነት ቀልድ! በጣም ትልቅ እንትን ነው የሰራው። እግዚአብሔር እንደም ያንተ እኔ በዚህ ልክ አስቤዋለሁ አብርሾ፣ በኢየሱስ ማርያም እኔ ራሱ ደነገጥኩኝ። እሺ እንባው ዱብ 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 አላለም እንዴ? በስመ አብ! ሰው የዚህን ያህል በፍጥነት እንባ! እኔ ስልክ ይጥፋ እኮ ምን ሆነ ነው ስልክ ይጥፋ። ግን አስበዋል እኔ ሲስተሮችን ኬት እንዳመጡልኝ እኔ ዋኔም ራንዴ። አረ ካሁን በኋላ የምንም ፕራንክ የለም ከዚህ ልጅ ጋር። ይኸውልህ በስመ አብ የፈጣጠነ በዱብ ዱብ አላለም። የምር ስማኝ የምር ከዚህ በኋላ እንኳን ፕራንክ ምንም ነገር ቪዲዮ የሚባል ካንተ ጋር አልሰራም። ሲሪየስ የምር ኖ አቤል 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 አንተ